አሜሪካ ብታል እኔ እንጃ። በጣም አሜሪካ ወደ አላደለ በቃ ምንም አማራጭ የለሽም። ይዘሽ ከመስራት ውጭ ሌላ አማራጭ የለሽም። መቀመጥ መፍትሄ አይሆንም። ስለዚህ ትችይዋለሽ። የማይቻል ነገር በዚቻ ነው ቢኖር ሞት ብቻ ነው እንጂ ሌላው ነገር በሙሉ ይቻላል። ስለዚህ ትችያለሽ እንጂ ይከብዳል። እቃ ሲደፋ እቃ ሲሰብር ምናምን፣ እንደገና ደግሞ ምን ልስጠው ምን ላብላው፣ በተለይ ድሃ ቤት ከሆነ ምሳሌ ምን ላብላው፣ ለአንቺ ሳይሆን መታሰብ ለልጅሽ ምን ልስጠው ምን ልግዛለት ምን ላርግለት ነው ስቲ ስትምሰለ ሴት እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ እሱን ውሳኔ ግንደ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩ ወሎ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሊንክ ከኔ ጋር ሁሉ ሰላም። ለዚህ አዲስ ከሆናችሁ ቤተሰብ አድርጓት ይሰሙኛል። እንደው በጣም ተሰቀቀ ነው እንደምትሰራው እና ዛሬ እንግዳ ተደርጌ ነው በሷ ቻናል የቀረብኩት። በመጀመሪያ እንግዳ ስለተደረግኩኝ ከልብ አመሰግናለሁ። ጥያቄው ከቀረበልኝ ከሁለት ሳምንት በላይ ሆኖታል፣ ግን ያው አንድ ስልክ ስለሆነ ያለኝ ያን ስላሰልኩ ነው። ነገ በወረቀት ጽፌ ነገ እንደዚህ ብዬ ምናምን ስል አንደኛው ስልክ ስለተሰበረ ሻሻው ተቃጥሏል፣ ግማሹ አይታይም እና ያው ዛሬ ጥያቄዎችን በጭንቅላት ይዤ ቀርብ ያለሁኝ ምንም አማራጭ የለኝም። ነገ ዛሬ ስል ጊዜውን ገደልኩት። በዛ ላይም አዲስ ስራ ስለነበር የገባሁት ትንሽ አልተመቻችልኝም እና ነው ያቆየሁት። በጣም ይቅርታ ጠይቃለሁኝ። ዛሬ ለተጠየቅኳቸው ጥያቄዎች መልስ ይዤ መጥቻለሁኝ። እስከ ቪዲዮ መጨረሻ ድረስ አብራችሁ ይቆዩ፣ እኔም በጥሞና መልሳለሁ ማለት ነው። የመጀመሪያው ጥያቄ ምንድን ነው የሚለው ወደ ዩቱብ ለመምጣት ምን አነሳሳሽ ይላል። ወደ ዩቱብ ለመምጣት ያነሳሳኝ ነገር ቢኖር ራሴ ነኝ። እንዴት ተነሳሳሽ ካላችሁ እኔ አንደኛ ነገር እንደዚህ ወሬ እወዳለሁ። ሁለተኛ ነገር ደግሞ ልጅ ያለው ትምህርት ስማር መምህር ነበር መሆን የምፈልገው ከወሬ ሞዴል የተነሳ ማለት ለማውራት ሌላው ለማስተማር ምናምን ነገር እና እሱን እድል አላገኘሁትም። ስለዚህ ቶበር ብሆን ያለኝን ነገር ያለኝን እውቀት የሆነ ነገር ይሁን ጥሩ ነገር የሚባለውን ማስተላለፍ ይችላለሁኝ እና ለዛ ነው የመጣሁት ማለት ነው። ለማስተማር ምናስተምረሽን ብትሉኝ ይሄ ነው የምለው ነገር የለም፣ ግን ጥሩ ትሆነ እውቀት ካላችሁ ማስተማር ትችላላችሁ። እንደ መምህርነት በውጤቶ በረነት እና እንደፈለጋችሁት መውሰድ ትችላላችሁ። እንደ ብቻ እኔ እንደዛ ነው የምወስደው እና ያነሳሳኝ ነገር ለዛ ነው። ጥሩ ነገሮችን ሳይ መናገር እንደገና ሌሎቹ ከኔ ይማሩበታል የምለውን ነገር ሁሉ እናገራለሁ። ያነሳሳኝ ነገር ቢኖር ይሄ ነው ላለውኝ። ሁለተኛው ደግሞ ከዩቱብ ምን ጥቅም አለው? ምን ጥቅም አግኝተሽበታል? ጥቅም ሳለው ውይ ታያለሽ ወይ? ያው ሀሳባችሁ ትገልጹበታላችሁ ምናምን ነገር። ሲቀጥል ደግሞ ብርም አለው እኮ ጠንክራችሁ ከሰራችሁ ብርም ይከፈላል አይደል እንዴ? እና ብርም ይከፈላል። እሱ ነው ግን አንደኛው ዋነኛው ነገር በነፃነት በታችሁ በቃ ምንም መናገር ብትፈልጉ በኮንፊደንስ ስትናገሩ ትተነፈሱታላችሁ፣ ውስጥ ያለውን ነገር ትተነፍሱታላችሁ ማለት ነው። ወደ ሶስተኛው ጥያቄ ስሄድ ከተሳሳትኩ ከጥያቄው ወለፍተ ቀደም ካደረጉት ይቅርታ ጠይቃለሁ። ያው እንዳትቀየምብኝ ብዬ ነው። ሀዩ ያው የራሴን ቪዲዮ ስጭን የእሷን ሳልጭን ስቀር መቼም ሰው ያስቀይማል፣ ለዛ ነው። ሶስተኛ ጥያቄ ምንድን ነው የሚለው አረብ ቤት ልጅ ይዞ መስራት አይከብድም ወይ? እንዴት ነው የምታሰልፍ ይላል። ይህ ጥያቄ የተጠየቅኩት የተጻፈልኝ ልጅ ሀገር ከመግባቱ በፊት ነበረ። ሰው እንግዲህ አሁን ልጁ ሀገር ገብቷል፣ እመልሳለሁ። ግን ከባድ ነው በጣም የሚከብደው። ኧረ በጣም ይከብዳል። እኔ እንጃ በጣም የሚከብደው ግን አላደለ በቃ ምንም አማራጭ የለሽም። ይዘሽ ከመስራት ውጭ ሌላ አማራጭ የለሽም። መቀመጥ መፍትሄ አይሆንም። ስለዚህ ትችይዋለሽ። የማይቻል ነገር በዚቻ ነው ቢኖር ሞት ብቻ ነው እንጂ ሌላው ነገር በሙሉ ይቻላል። ስለዚህ ትችያለሽ እንጂ ይከብዳል። እቃ ሲደፋ እቃ ሲሰብር ምናምን፣ እንደገና ደግሞ ምን ልስጠው ምን ላብላው፣ በተለይ ድሀ ቤት ከሆነ ምሳሌ ምን ላብላው፣ ለአንቺ ሳይሆን መታሰብ ለልጅሽ ምን ልስጠው ምን ልግዛለት ምን ላርግለት ነው ስትምሰለ ሴት ልጅ
ይከብዳል። የሰራሽለት ምግብ አልበላ ሲል የሰው ቤት ነው፣ ሌላ ምግብ ቀይረሽ ለመስራት ደግሞ ጊዜ አይኖርሽ ምናምን ነገር አለ፣ ይከብዳል። ግን አልሐምዱሊላ አሁን ተወጥቻለሁ መሰለኝ። አልሐምዱሊላ ብቻ ይከብዳል፣ ግን ደስ ይላል። ያኔ ደክሞሽ ልጅሽን አቅፈሽ ስትተኝ ልጅሽን ስትስሚ ምናምን ያለው ነገር ደስ ይላል። ወደ አራተኛ ጥያቄ ነኝ አይደለ? ወደ አራተኛ ጥያቄ ስደርስ ደግሞ ለቤተሰቦች ስንተኛ ልጅ ነሽ ይላል። ለቤተሰቦች ሁለተኛ ልጅ ነኝ፣ ከኔ በላይ አንድ አለ። ዱዓ አድርጉለት፣ መከላከያ ነው። ሰላም እንዲሆን አላህ እንዲጠብቀው። አንድ ታላቄ ማለት ነው። ከዛ ሁለተኛ እኔ ነኝ እና ሁለተኛ ልጅ ነኝ፣ የቆለምጥ ልጅ ነኝ። ሁለተኛ ልጅ በሆነም በቃ እኔ ብቻ ስለሆንኩ ውጭ ያለሁት በስስት ሁሉም ሰው ቤተሰብን በስስት ነው አይደል የሚለው፣ ግን የኔ ደግሞ ለየት ይላል ይመስለኛል። ለምን እንደ ትልቅ ሰው አድርጎ ነው የሚያዩኝ፣ በቃ ያከብሩኛል። ታናናሾች ስንት ታለማርካው ለእኔ ነው የሚነግሩኝ ምናምን ነገር እንደዛ ነገር አለ። እሺ ወደ አምስተኛ ጥያቄ ስደርስ ምን ያዝናናሻል? ምን ያዝናናኛል? የሚያዝናናኝ ነገር ቢኖር የሆነ ደብሮ የሆነ ድብርቴ ፈታ የሚያደርግልኝ ነገር ቢኖር ወሬ፣ ጓደኞቼ ጋር ተሰብስቤ ማውራት በአንድ ላይ ማለት ነው። ሆነ በቃ ሳወራ ዘናላለሁኝ። ከዛ ባለፈ ደግሞ ቦታ ከሆነ ሱቅ ያዝናናኛል። ሱቅ ምንም ነገር ባልገዛ እንኳ ሱቅ ከሄድኩም ከዞርኩም ካየሁት መቼም ሱቅ እንጂ ሳገዛ በቃ ያዝናናኛል። ደግሞ ሌላ ጥያቄ ነገር ምንድን ነው ደግሞ? ማማይ ጋር ሌላው ጠፋኝ። በተረፈ በጣም እንወድሻለን ይላል። እኔም እወዳችኋለሁ። ሌላው ጠፋኝ ጋይስ፣ ጠፋኝ። ሌላ አለ ጥያቄ ግን ጠፋኝ። አይዋ መጣልኝ። ምን ተሰጥቷልሽ? ተሰጥቷልሽ? እኔ ምንም ተሰጥቶ የለኝም። ምላስ ብቻ ነው ያለኝ፣ ወሬ ብቻ ነው። ስቀልዳችሁ ነው። ስዕል መሳል እችላለሁ። የእጅ ሙያ የተባሉ ስራዎችን መስራት እችላለሁ። ምንም ነገር የእጅ ስራዎችን ምናምን እሰራለሁ። ስዕል መሳል እችላለሁ። በተለይ የሰው ልጅ አበባ ምናምን ምንም ነገር ይሁን እስላለሁ። ያው አሁን ግን ትቻለሁ። ኢትዮወር ከሆን ከወዲህ ምንም ስራ ትቻለሁ። ሰንፍ ያለው ዩቱብ ላይ ነው ስራዬ። በፊት ግን ስዕል በፎቶ በስልክ ያየሁትን ነገር ሰውም ይሁን ምንም ይሁን በደንብ አድርጌ ስለዋለሁ እና የሆነ ሰዓት ላይ በጣም ብዙ ስዬ አባቴን፣ ባሌን፣ ወንድሞቼ ምናምን ስዬ ጓደኞቼን ስዬ ከዛ ጓደኞቼ ምናምን ሲያዩ የሆነ ሰውዬ ነበር አየ። ከዛ ማን ነው የሳለው አለ። እኔ ነኝ አልኩት፣ የሚያመሰግነኝ መስሎኝ ማለት ነው። ከዛ ግን ታውቂያለሽ ይሄ ማን ነው ሲለኝ አባቴ ይሄ ማን ነው ወንድሜ ምናምን ስለው ግን እኮ ዋለ ይሄው መርቅያማ ሩህ አስገቢበት ይለሻል፣ ይሄን ታውቂያለሽ ያለ። በጣም ደነገጥኩኝ። የሰው ልጅ ሩህ እንደማይሰራ ቃለሁ። በጣም ነው የደነገጥኩት። አሁን አይደለም ቆይቷል፣ ከአምስት ዓመት ምናምን በፊት ነው። በጣም ደነገጥኩኝ። ለምን እንደዛ ሲለኝ እኔ የሚያመሰግነ ይመስለኝ ምናምን ነበረ። ከዛ በጣም ደነገጥኩ። ይሄ ሰው ልጅ ማድረግ የማይችለው ነገር እንዴት ምናምን ስለው አይቻልም፣ ሀራም እኮ ታውቂያለሽ ግን አለ። እኔ ሳላቅም ግን ያምራል አይደል ምናምን አልኩት። በሳሎን ስለሸዋል ግን ሀራም ነው። የወርቅ ያማላ ነገር ውሃ አስገቢበት ሲልሽ እንዴት ነው የምታረጊ ሲለኝ ቀደልኩት እንዳለ። ከዛ ወዲህ ስዬ አላቅም። አበባ ምናምን ስላለው ምናምን እንደውም የሆነ ቤት ተከራይተን ወልጄ ቤት ነበርኩኝ እና እንዳለ ግድግዳውን ሁሉ ነጭ ነበር ቀለሙ። አበባ በአበባ አደረኩት። በጣም ነው ግን የሚያምረው። በእንትን ነው የምስለው በ ምንድን ነው የሚባለው? አለ ይሄ ደብተር ላይ የምንስለው እኮ ገለም እርሳስ አለ። ቀለሙ እርሳስ ነው ግን አስሊ ያለው አስሊ ከሆነ በጣም ያምራል። ከዛ በፓርከ ነው መጀመሪያ በእርሳስ ስለዋለው፣ ከዛ በፓርከ አደቁ እና ከዛ ቀለሙን በዛ ከበው በጣም የሚያምር ግድግዳ የተሳለ ስዕል ነው የሚመስል። በቀለም የተሳለ ነበር የሚመስለው እና ብዙ አድርጌላቸው ነበረ፣ ሽብርቅ አድርጌ ማለት ነው። እና እችላለሁ፣ ስዕል እችላለሁ ግን አልስልም፣ ሰው አልስልም፣ ትቻለሁ። ነፍስ ያለው ነገር አልስልም፣ ትቻለሁ እንጂ ጊዜ ቢኖርም በደንብ አድርጌ እስላለሁ። በተለይ ካየሁት በደንብ ነው የምስለው፣ ያየሁት ነገር እሱ እንግዲህ እሱ ነው ሊ ይችላል ብሎ ነገር ሌላ እኳ የለኝም፣ ሌላ የምችለው ነገር የለኝም። ምግብ መጥቷል።
እንግዲህ ይህንን ይመስላል የዛሬ ጥያቄ። ድምጤን ከፍ የማላደርግበት ምክንያትም ተናግሬያለሁ፣ አልችልም። አሁን ያለሁበት ስራ በጣም ከባድ ነው። ማለት ድምፅ ከፍ ተደርጎ አይወራ ምናምን ነፃነት የለውም ስላችሁ ነው። ክፍል አለኝ ግን ነፃነት የለኝም። በፊት ደግሞ ክፍል የለኝም ነፃነት ቢኖረኝ። መቼም ሁሉም አልጋ ባልጋ ይሆን በትዕግስት መጠበቅ ነው። ለዛሬ ጥያቄ እንግዲህ ለጥያቄያችሁ ይህን ይመስላል። ከጥያቄው የዘለልኩትና ያለፍኩት ካለ ከሰው ስህተት ከብረት ዝገት ያለ ነው እና ይቅርታ አድርጊልኝ ሀዩዬ። በተረፈ በጣም ይቅርታ እስከዛሬ ስላስጠበቁሽ በድጋሜ እልሻለሁኝ። እንግዲህ ቤተሰብ አድርጓት፣ እኔንም ቤተሰብ አድርጉኝ። ፋጡማ ጎጃሚዋ ነኝ እላችኋለሁኝ። እወዳችኋለሁ። ያላችሁበት አለ ሰላማችሁን ያብዛልኝ። እየፈራው ነው ስለማወራ። በሌላ ቀን በሰፊው እንገናኛለን ኢንሻአላህ። ሌላ ጥያቄ ካላችሁ ኮሜንትር ጠይቁ። እንዲሁ አመቻችቼ በረፍት ሰዓቴ እረፍት በመውጣ ሰዓት እሰራላችኋለሁ ማለት ነው። እወዳችኋለሁ። ሰላም ሰምትልኝ አድርጉ። ለእሷ ደስ ይበላል፣ ለእኔም ደስ ይበላል።